نون التواوس ملكامون النقارة ديناتشن النوك اللبن عدرا السلام عليكم ورحمة الله اللهن تبك يتبكال يا اللهن تأزاز تبك ارسوم يتبكالنا إنيا يمفتراتشن مسارتاوي علاما اللهن موقنا ارسون بجا بتك كل يماملكون تكبار لمواتاتنا كالله تأزازو تشوست لمتك سيحل اللهن بتوحيد يعزال كشرك يكلك كلال ونتمن ناقرن يزال كوشتي كلك كلال فتهنا اكل النت اندي سفن يزال قفلنا جكونا يكلك كلال بتعمان النت وين بادرا تباك النت يزال كهدي نتنا وين كأمنت آقوداي النت يكلك كلال قال كيدان بما كبر يزال قال أباي النت يكلك كلال ለወላጆች መታዘዝና በጎ አድራጊነት ያዛል እነሱን ማስቀየምና ማስከፋትን ይከለክላል ዝምድና እንዲቀጠል ያዛል ዝምድና ማቋረጥን ይከለክላል በመልካም ጉርብትና ያዛል መጥፎ ጉርብትና ይከለክላል እነዚህንና የመሳሰሉትን ትእዛዛት ማወቅና ተግባራዊ ማድረግ يتكدس سرانا اللهم زند وطيتو ترونا يا ماره يهونال يا الله ملكتنيا عليه الصلاة والسلام يتم بتهون اللهم فرا مدفو سران بملكم اسكتل وانجلهن تابس الله اللحنا بلوال كسوش غار يالهم قنن ينت قبر قباوي يهون حيالو الله سبحانه وتعالى بنيا لاي بزو قديتاوچن دنگقوال كقديتاوچ مكاكل وهنونا تلقو السون مفراتنا ينقرات ولو چنقلاتنا اورا الله سبحانه وتعالى مفرات يهون كبوتانا كغيزي اللهن يمانفرابت بوتانا غيزي يلم سوچن لبغو سرا يميازگاجاچونا مدفون سرا انداي سرو يمياقداچو يا الله فراچا بقلباچو است سينور بتچانو يا الله فراچا قلبو لاي يليلو سو بدقدق چلما اندتواطا سو نو بمهونو يگيتاون تزاز هيا كبر سلازي يسو بهيوت منور منم اينت ترگوم يلو الله سبحانه وتعالى بقران لاي عندي بلوال يا ايها الذين امنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله ان الله خبير بما تعملون ننت يامناچو هوي الله انفرو ماننيتوم نفس لنغا ياسقدمچون تملكت الله ننفرو الله بمتسروت كله وسط اواقينا سورة الحشر انكت اسرا سمت تروسنا مكبر يسوچن هلونا لمتبك يمجمرياو مسوسو اللهن مفرات مهونو ترتر يلو سلازي ملكام سنا مكبر لياندانو قلسبنا لهبرة سبوم بملا يقديتا يمياس فلق مهونو ሁሉንም የሚያስማማ ሆኖ እናገኛለን በመሆኑም አንድ ሰው ወሸታም ጉረኛ መቀኛ ኩራተኛ ሲህረኛ መሆኑ ግለሰቡን በአስከፊ ሁኔታ ይጎዳል መልካም ስራዎቹንም በጠቅላላ ያበላሽበታል እነዚህ ጸባዮች በህብረተሰቡ አባላት መካከል ከተራቡ
ህብረተሰቡን ይጎዳሉ። ስለዚህ ባህሪያችን ጥሩና ከሰዎች ጋር አስማምቶ ሊያኖር የሚችል መሆን አለበት። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እንአህሰንቱም አህሰንቱም ሊአንፉሲኩም ወኢን አሰአቱም ፈለሃ። መልካም ሥራ ብትሰሩ ለነፍሶቻችሁ መልካምን ሰራችሁ፣ መጥፎም ብትሰሩ በእነሱ በነፍሶቻችሁ ላይ ነው። ሱረቱ ልእስራ አንቀጽ 7። የአላህ እርዳታና እገዛ። የእሱን እገዛ በፈለክ ጊዜ አገዘ፣ እርዳታውንና ጥበቃውን በሻህ ጊዜም ረዳ። መረጥከውና አንተን ከሌሎች በማስቀደም ሰጠ። ከእርሱ እርዳታ እገዛና ጥበቃ አንጻር አውንታዊ ምላሽህ እዚህ ግባ የሚባል አይደለም። እርሱ ከሰጠህ አንጻር ምስጋናህ ከምንም የሚቆጠር አይደለም። እርሱ ሰጠህ፣ አንተስ ለሌሎች ሰጥተሃልን? ሰጥተህ ቢሆን እንኳን በሱ እገዛና ምልከታ ቢሆን እንጂ አልሰጠህም። ወደ እሱ ብትመጣም በእርሱ መሻት እንጂ አልመጣህም። ስለመጣህና ስለታዘዝከው እንዲሁም ለእርሱ ብለህ ስለሰጠህ ካሰ መልካምነትህ በመልካምነቱ ውስጥ ቀልጦ ማሟ። ቀስ እያልክ ወደ እርሱ ስትመጣ እየሮጠ ተቀበለ። በቡኻሪ ዘገባ እንደተላለፈው የአላህ መልክተኛ ዓለይህ ሰላቱ ወሰላም እንዲህ ብለዋል፣ ሀያሉ አላህ አለ፣ የኔን ወዳጅ የሚተናኮልን ጦርነት አውጅበታለሁ። ባሪያዬ ከኔ ጋር በአንድ ነገር ሊቃረብ የሚችለው ግዴታ ያደረግኩበትን ነገር ሲፈጽም ነው። ባሪያዬ ወደ እኔ ነዋፊል ትርፍ በሆኑ ነገሮች በሚቃረብበት ወቅት በጣም እወደዋለሁ። ከወደድኩት ደግሞ የሚሰማበት መስሚያ፣ የሚያይበት ዓይን፣ የሚዳስስበት እጅ፣ የሚሄድበት እግር እሆነዋለሁ። ቢጠይቀኝ እሰጠዋለሁ፣ ጠብቀኝ ካለም እጠብቀዋለሁ። ቡኻሪ ዘግበውታል። ሐዲሱ እጅግ አስገራሚ ሐዲስ ነው። ቃላቱ ትንሽና አጫጭር ቢሆኑም መልእክቶቹ ግን የከበዱ ናቸው። አላህ ባሪያውን የኔ ወዳጅ ብሎ ይጠራል። የመወዳጀት ደረጃ መድረስ ትልቅ ደረጃ ነው። ቀጥሎም ወደዚህ ደረጃ የሚያደርሰውን ነገር ጠቆመው። እርሱም ግዴታ የሆኑ ነገሮችን አጥብቆ መያዝና ሱናዎችን ተከታትሎ መፈጸም ነው። ቀጥሎም ወደ ትልቁ ሽልማት ጥቆማ ተሸጋገረ። አላህ ለባሪያው የሚሰጠው ትልቅ ሽልማት ውዴታው ነው። ከአላህ ውዴታ በላይ ትልቅ ሽልማት የለም። በአላህ መወደድ ግልጽ ምልክቶች አሉት። በዋናነትም የሰውነት ክፍሎች መስተካከል ነው። በመጨረሻም ሐዲሱ አስደናቂውንና ጣፋጩን ሽልማት በመጥቀስ ተጠናቀቀ። እሱም የዱዓ ምላሽ ማግኘት ነው። ኢላሂ፣ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከእኛ ጉዳይ ካንተ እየተደበቀ ምን ነገር አለ? ብናሳየህ ባናሳየህ ምን ይሳንሃል? ጌታዬ፣ ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አላህ ስብሓነሁ ወተዓላ እኔም በተናገርኩት አንተም በሰማችሁት የምንጠቀም ያደርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።